ይስጥልን ውድና የተከበራችሁ የዘነቡ ኦላና ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አለው እግዚአብሔር ይመስገን። እኔ ጋ ይብዛው ሰላም፣ እናንተ ጋም ይብዛ። ኢትዮጵያን ሰላም ያደርግልን፣ ፍቅርን አንድነትን ያድልን፣ እጅ ለእጅ መያያዝን፣ ሀገራችን ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተጋገዝ፣ አንድ መሆንን ያድልን እላለውኝ። እግዚአብሔር ኢትዮጵያን ሀገራችንን ይባርክልን ይጠብቅልን። በያለንበት የኢትዮጵያ ልጆች እንዲሁም ኤርትራውያን በያለንበት ሰላማችን ብዝት ብዝዝት ይበልልን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እሱም ምንድን ነው? ትላንትና በኤፍቢ ላይ የሰራሁት ቪዲዮ አለ፣ በሱ ላይ መጥቼ ነበር። ዛሬ ደግሞ ቴሌግራማችን ተጠቅመን ስንነሳ ሌላ ሰው እንዳይገባና ያኔ የተጠቀምነውን ቴሌግራም አፓችን ላይ ገብቶ እንትን እንዳይልብን በፓስፖርድ እንዴት እንዘገዋለን ወይም ደግሞ በኮድ ማለት ነው፣ እንዴት አድርገን በኮድ እንዘገዋለን የሚለውን የቴሌግራም አፓችንን እንዴት እንቆልፈዋለን ማለት ነው። በቃ በአጠቃላይ እንዴት አድርገን እንቆልፈዋለን የሚል ይዤላችሁ የመጣሁት ማለት ነው። ሄሎ ኦል ማይ ፍሬንድ፣ ቴንክ ዩ ፎር ሰፖርት ሚ ኦልዌይስ ዊዝ ሚ ኤንድ ሰፖርት ሚ ቴንክ ዩ ቴንክ ዩ ሶ ማች ኦል ማይ ፍሬንድስ አይ ዊል አፕሪሺየት ዩ ኦል ማይ ፍሬንድስ ቢኮዝ ዩ ኦልዌይስ ሰፖርት ሚ ኤንድ አይ አም ሜኪንግ ሚ ስትሮንግ አይ ዊል ወርኪንግ ኢን ዩቱብ ቻናል ኦኬ ቴንክ ዩ ቢኮዝ ቱዴይ አይ አም ካሚንግ ኤ ኒው ቪዲዮ አይ ዊል ሲ ፎር ኦል ማይ ፍሬንድ አይ ዊል ሉክ ኦር ሲ ኦል ማይ ፍሬንድ ሃው ቱ ሎክ ዩር ቴሌግራም አፕ ዌን ዩ ፊኒሽ ዩር ወርክ ኦን ቴሌግራም ሃው ቱ ሎክ ዩር ቴሌግራም ኦኬ ጋይስ ቴንክ ዩ ፎር ሰፖርት ሚ ኦልሶ ላይክ ኤንድ ሰብስክራይብ ኦልዌይስ ማይ ቻናል ኦኬ ጋይስ ቴንክ ዩ። እሺ ውዶችዬ፣ እንግዲህ ለምንድን ነው አይገባንም እያሉ ስላሉ ነው በእንግሊዝኛ የቀላቀልኩት ማለት ነው። አሁን ቀጥታ ወደ ቴሌግራማችን ወደ ቴሌግራም አፓችን እንሄዳለን ማለት ነው። ይሄው እዚህ ጋር ቴሌግራም አፕ አለችኝ፣ እሷ ጋር እሄዳለሁ ማለት ነው። ከዛ ቴሌግራማችን ላይ ከገባን በኋላ እዚች ጋር ሶስት ሰረዛለች፣ እሷን አንድ ጊዜ ክሊክ እናደርጋለን። ከዛ በኋላ ይቅርታ፣ ከዛ በኋላ ሴቲንግ ላይ እንገባለን። የእኔ ሴቲንግ ይሄው እዚች ጋ አለች። ሴቲንግን አንድ ጊዜ ፕረስ እናደርጋታለን ወይም ክሊክ እናደርጋታለን ወይም እንነካታለን ማለት ነው። ከዛ በኋላ እንደዚህ ይመጣልናል። ከዛ ወደ ላይ ሸርተት እናደርግና እዚህ ጋር ምን ይለናል መሰላችሁ? ፕራይቬሲ ኤንድ ሴኩሪቲ የምትል ትመጣልኛለች። አንድ ጊዜ ፕራይቬሲ ኤንድ ሴኩሪቲ የምትለውን ዋን ታይም ክሊክ። ከዛ በኋላ እንደዚህ ይመጣልናል ማለት ነው። እንደዚህ ይመጣልናል። ከዛ ወደ ላይ ሳብ እናደርገዋለን። ወደ ላይ ሳብ ስናደርገው እዚህ ጋር ፓስኮድ ሎክ ይለናል ማለት ነው። አያችሁ፣ ፓስኮድ ሎክ ማለት በፓስፖርድ ለመዝጋት የሚለው ነው ማለት ነው። ከዛ በኋላ አንድ ጊዜ ፓስወርድ ፓስኮድ ሎክ የምትለውን አንድ ጊዜ ክሊክ እናደርጋታለን። ከዛ እንደዚህ ይመጣልናል ማለት ነው። እንደዚህ ሲመጣልን አናብል እንለዋለን። እዚህ ጋር ፓስኮድ ኮድ አናብል የምትለውን እዚች ጋር እንትናለችኝ ጽሁፋለችኝ በአረንጓዴ አንድ ጊዜ ኦን አድርገዋለሁ ማለት ነው። ከዛ በኋላ ኦን ሳደርገው ቁጥር አስገቢ ይለኛል። አሁን ለምሳሌ እናንተ ምን አይነት ቁጥር ነው ማስገባት የምትፈልጉት? እኔ ግን አራት ዲጂት የሆነውን ፕሊስ ኢንተር ኤኒ ፎር ዲጂትስ ዛት ዩ ዊል ዩዝ ቱ አንሎክ ዩር ቴሌግራም አፕ ይለኛል። የትኛውን ነው መጠቀም? ስንት አራት ቁጥሮችን አንቺ መጠቀም ወይም አንተ መጠቀም የምትፈልገውን አስገባ ይለኛል ማለት ነው። እኔ አሁን ለእናንተ ለማሳየት 1 2 3 4ን አስገባለሁ ማለት ነው። ኦልሬዲ እኔም ቆለፍኩት አልቆለፍኩት ምንም አይደለም፣ ግን ለማስተማር ሪኢንተር ዩር ፓስወርድ ይለኛል። ኢፍ ዩ ፎርጋት ዩር ፓስወርድ ፓስኮድ ዩ ሃቭ ቱ ኒድ ቱ ሎግ አውት ሪኢንስታል ዘ አፕ ኦል ሲክሬት ከት ዊል ቢ ሎስት። እንትናችሁን ምንድን ነው ይሄ ሪኢንተር የሚለው
ለሌላ ጊዜ ኮዳችሁን ከረሳችሁት ማለት ነው እንደገና ኢንስታል ለማድረግ ይረዳችኋል ማለት ነው። ይሄ ሁለተኛ የምታስገቡትም አንድ አይነት ነው ማለት ነው። ለሌላ ጊዜ ሲጠፋባችሁ፣ ኮዱ ከጠፋባችሁ ወይም ከረሳችሁት እንደገና ኢንስታል ስታድርጉት ቴሌግራምን ያው ራሱ ይመጣላችኋል ማለት ነው። እንደገና እኔ 1234ን አስገባለሁኝ። ይሄው አሁን እዚህ ጋር ኦፍ ሆኖልኛል ማለት ነው። እዚህ ጋር ፓስወርድ ኮድ ኦፍ ይለኛል። እዚህ ጋር አንድ ጊዜ አበረዋለሁኝ ማለት ነው። ተርን ኦፍ ይለኛል። አይ ዊል ተርን ኦፍ። አሁን እዚህ ጋር አጥፍቼዋለሁ ማለት ነው። አሁን ሎክ ብሎኛል። እንግዲህ እስቲ እናየዋለን፣ አብረን እናየዋለን። ተከታተሉኝ ማለት ነው። አሁን ከቴሌግራም ወጥቻለሁ። ኦኬ ዌይት ኦኬ ወዶችዬ፣ እንግዲህ ይሄን ካስገባችሁ በኋላ ምንድን ነው የምናደርገው? እዚህ ጋር በየትኛው እንትን በስንት ደቂቃ ውስጥ ነው ማድረግ ማጥፋት የምትፈልጉት? በአምስት ደቂቃ ነው ወይስ ደግሞ በአንድ ሰከንድ በአንድ ደቂቃ ውስጥ ነው ወይስ በየትኛው ነው ብሎ ይጠይቀናል። እኔ ኦልሬዲ እዚህ ጋር በአንድ ደቂቃ ውስጥ እንዲደረግልኝ እፈልጋለሁ ማለት ነው። ከዛ በኋላ ይሄንን አንድ ጊዜ እነካዋለሁ ማለት ነው። ከዛ አንድ ላይ ካደረግኩት በአንድ ደቂቃ ውስጥ እንዲዘጋልኝ እፈልጋለሁ ከወጣው በኋላ ብዬ እዚህ ጋር ደን የምትላለች አንድ ጊዜ ደን የምትለዋን እንጫናለን። ከዛ ከአንድ ደቂቃ በኋላ ተመልሰን እንገናኛለን። እሺ ወዶችዬ፣ እንግዲህ አንድ ደቂቃ ሞልቶኛል። እስቲ እንግባና እንሞክረው። ይሰራል ቴሌግራም ላይ። እሺ ውዶችዬ፣ እንግዲህ አሁን ወደ ቴሌግራማችን እንሄዳለን። ይቅርታ የተሳሳተ እንትን አድርጌ መስሎኝ ነበረ፣ አይደለም። አሁን ወደ ቴሌግራማችን እንሄዳለን ማለት ነው። ይኸው እዚህ ጋር ቴሌግራማችንን አንዴ ክሊክ እናደርጋለን። ይኸው እዚህ ጋር ተዘግቷል ማለት ነው። አሁን እኔ ኦልሬዲ የስልኬን ፒን ነው የሚጠይቀኝ። ከዛ እንደዚህ ይከፍትልኛል ማለት ነው። አያችሁ የስልኬን እኔ በፕሪንት በራሴ ፕሪንት ነው ያደረግኩት ማለት ነው። እና የራሴው የስልኬ ቁጥር ስለሆነ በፕሪንት ነው የምከፍተው። በጣቴ መክፈት እችላለሁ። ከዛም ደግሞ እንደ አዲስ እንደዚህ አሁን ስንወጣ እንደዚህ እንትኑ መክፈት እንችላለን ማለት ነው። አሁን እኔ ኦልሬዲ ያው አሳይቻችኋለሁ፣ በጣቴ ከፍቼዋለሁ ማለት ነው። እስኪ እሺ ውዶችዬ፣ እንግዲህ ያው እንትን በአንድ ደቂቃ እስኪያልቅ ድረስ አይዘጋላችሁም ማለት ነው። ወዲያው መግባት አንችልም። አሁን ይሄው እዚህ ጋር አስገቢ ይለኛል። ደግሜ ያሳየዋችሁ ስላላረኩት ነው፣ በቁጥሬ ስላላስገባሁት። እኔ አሁን ቁጥሩን ቀይሬው እንደዚህ ነው የከፈተልኝ ማለት ነው። አያችሁ፣ ቁጥር ታስገባላችሁ፣ ከዛ ይከፍታላችኋል። ከዛ በኋላ ቁጥሩን ከረሳችሁት እንኳን እንደገና ኢንስታል ማድረግ ትችላላችሁ ማለት ነው። በጣም ይቅርታ ስላንዘዛውባችሁ ቪዲዮውን። እኔ ወዲያው የሚከፍት መስሎኝ ነበር፣ ለካ በደቂቃ መዝጋቴን ራሱ ረስቸው ነው ማለት ነው። እና እናንተ ደግሞ ለአምስት ደቂቃ መዝጋት ትችላላችሁ። ለምሳሌ ገብታችሁ ከአምስት ደቂቃ በኋላ መዝጋት ትችላላችሁ። ገብታችሁ ከሶስት ደቂቃ ከአራት ደቂቃ ያስቀምጥላችኋል። እኔ ግን ከአንድ ደቂቃ በኋላ ገብቼ ቴሌግራም ተጠቅሜ ከአንድ ደቂቃ በኋላ እንዲዘጋው ነው ያደረግኩት። እንግዲህ መልካም እድል ብለናል። አንዳንድ ስልካችሁን ሌላ ሰው እንዲነካካባችሁ የማትፈልጉ አፓችሁን እንዲህ በማድረግ መዘጋጋት ትችላላችሁ። ግን ፓስወርዱን የምታስገቡትን ፓስወርድ በጭንቅላታችሁ መያዝ ከእንትን የምትረሱ ከሆነ መጻፍ አለባችሁ ማለት ነው። ለምን የተሳሳተ እንትን አስገብታችሁ ስልካችሁ ሎክ እንዳያረገባችሁ ማለት ነው። ሶስቴ አራቴ ደጋግመን ስናስገባ ፓስወርድ ወይም ደግሞ ፓስኮድ እንትን ይልብናል፣ ይዘጋብናል። ከዘጋ ደግሞ ገና ሌላ ፕሮሰስ ነው የሚያስገባ። ስለዚህ መልካሙን ሁሉ ተመኘው፣ መልካም እድል ብያለሁ። ወዳችኋለሁ፣ አከብራችኋለሁ። እኔ እንደወደድኳችሁ ታላቁ መድኃኒዓለም ይውደዳችሁ። ሰላማችሁ ይብዛ። መልካም ቀን ተመኘው። ባይ ባይ።